ጤና ይስጥልን የተወደዳችሁ ተመልካቾቻችን የአማራ ብዙሃን መገናኛ ድርጅት በትብብር ከባህር ዳር ዩኒቨርሲቲ ጋር በጋራ ዘወትር በሰዓት ወደ እናንተ የሚያደርሰው የመስኮተ ጥበብ መሰናዷችን ይዘን ቀርበናል። ይህ መሰናዷችንም በባህር ዳር ዩኒቨርሲቲ ዙሪያ ላይ ትኩረታቸውን ያደረጉ ዜና መረጃና መሰናዶ ይሆናል። ወደ እናንተ ያደረስ አብረን ለ30 ደቂቃዎች ያክል ቆይታ የምናደርገው ቤተልሔም አድማሱ በትውቁ ሸጋው ማር በዝግጅት ከካሜራ ባለሙያዎቻችን ጋር በጋራ በመሆን ነው ወደ እናንተ ያደረስን አብረን ቆይታ የምናደርገው። ቀዳሚ የሚሆነው ዜና ነው። ስናልፍ የባህር ዳር ዩኒቨርሲቲ በጣና ሐይቅ ላይ የተከሰተ ያለውን የደንገል መመናመንና ሐይቁ እየሸሸ በደለል መሙላቱን ለመታደግ እየሰራ ይገኛል። የግልገል አባይ መግቢያ ውሃ ዘል መሬቶች የመልሶ ማቋቋምና ዘላቂ አጠቃቀም ፕሮጀክት ባለፉት 2 ዓመታት ጥናትና ምርምር ሲያደርግ ቆይቷል። ታዲያ በሐይቁ ላይ የተጋረጡ ስጋቶች የጋራ እርብርብ እንደሚያስፈልጋቸውም ተመራማሪዎቹ ተናግረዋል። ሸጋው ሙሉማር። በአሜሪካ መንግስት የገንዘብ ድጋፍ የሚንቀሳቀሰው የግልገል አባይ ወንዝ መግቢያ ውሃ ዘል መሬቶች የመልሶ መቋቋምና ዘለቄታዊ አጠቃቀም የተሰኘው ፕሮጀክት ከዓለም አቀፉ የአካባቢ ጥበቃ ተቋም ጋር በመተባበር ስራውን ሲጀምር ተግዳሮት ገጥሞት እንደነበረ የፕሮጀክቱ አስተባባሪ ዶክተር ምኑየለት መንግስት ተናግረዋል። በትምህርት ቤቶች፣ አርሶ አደሮች፣ ሽማግሌዎች፣ የተለያዩ ወጣት ክፍሎች ትምህርት ቤት በመሄድ ቦታው ድሮስ በመሄድ የግንዛቤ ፈጠራ አድርገናል። ቤተ ክርስቲያናት በመጠቀም እዚያ የጠባቢ አስተባሪ ያለን እሱን ግንዛቤ አድርገናል። ስልጠናዎችም ሰፋ ብለው 3-4 ቀን የሰጡ ስልጠናዎችም በተመረጡ ሰዎች ላይ አሁንም ጠንከሪያ ስልጠና ሰጥናል። 22,000 ሄክታር የሚሸፍነው የሐይቁ አካል በደለል እየተሞላ በመምጣቱ ጣና ሐይቅ ስጋት ላይ እንደሆነ ነው ተመራማሪው ዶክተር አማረ ሰውነት የሚናገሩት። ጣና ሐይቅ ላይ ይህ ግልገል አባይ ወንዝ ደለል እያመጣ ሲጥለው ያው ሐይቁ ወደ ውሃ ዘል መሬት ተቀየረ። ያን ውሃ አዘል መሬት ደግሞ ቀስ በቀስ ገበሬዎች ወደ እርሻ በማሳ እየቀየሩት እንደሄዱና ከዛሬ 30 ዓመት በፊት ይህ አካባቢ ጣና ሐይቅ እንደነበረ ነው እንግዲህ እኛ በሰራነው ስራ ነው የሚያሳየውና አሁንም ስናየው የሐይቁን እየገፋ ደለል እየጣለ የሐይቁ መጠን እየጠበበ እንደሄደና አካባቢው በደለል እየተሞላ ወደ ረግረግ ደግሞ ወደ እርሻ ቦታ እየተቀየረ እንደሚሄድ ነው የሚያሳየው በጥቅሉ። የጣና ሐይቅን በደለል ከመሞላት ለመታደግ በልጆሜና በስቱሚት ቀበሌ የሚገኙ ወጣቶችን በአሳ ሀብትና በደንገል ልማት ስራ እንዲሰማሩ በማድረግ የሐይቁን ብዝሃ ህይወት እንዲጠብቁ መደረጉንም አስተባባሪው ገልጸዋል። አማራጭ ኑሮ ዘዴዎች ሀብቱ ከፍተኛ ችግር ስላለ፣ ወንዙ ላይም ከፍተኛ የውሃ ዘር መሬት መመናመን ስላለ፣ ሐይቁን በደለል የተሞላ ስለሆነ አማራጭ ኑሮ ዘዴዎች መኖር አለባቸው ብለን አንደኛ አሳ ማህበራትን ማቋቋም ነው። በሁለቱም ወረዳዎች ማለትም በባህር ዳር ዙሪያ ና በሰሜን አቸፈር ወረዳ በተለይም በባህር ዳር ዙሪያ የልጆም ቀበሌና የአባይ ዳር ነዋሪ የሆኑት የዛውስ ቀበሌ ያሉትና በሰሜን አቸፈር ወረዳ ስቱሚት ቀበሌ አባይ ዳር ነዋሪዎች 2 አሳ ማህበሮችን አቋቁመን እንደዚህን አሳ ማህበሮችን አደራጅተን ጀልባና ሌሎች ቁሳቁስ ስጦታ አድርገናል። የተጀመረው የመልሶ ማልማት ስራ ዘለቄታ እንዲኖረው ግምታቸው 400 ሺህ ብር የሚጠጋ 2 ጀልባዎች በማህበር ለተደራጁ ወጣቶች ተሰጥተዋል። የስቱሚትና የልጆም የቀበሌ ወጣቶች ሊቀመንበር የሆኑት ወጣት ንጋቱ ተመስገንና ወጣት የሸዋ ሳቤ በተፈጠረላቸው አማራጭ የስራ እድል ተጠቃሚ ናቸው። ዛሬ ቀደም የግል ግብርና ነው ስንሰራ የነበረ የግል ግብሬ ነው የነበርን። አዛም ቀጥሎ እንደገና ይህ ድርጅት መጣልን አደራጅተን ይኸው ካንቼል የሁለት ቀን ስለጠንን በተዛ በተሰጠን ስልጠና ላይ ይሄው ደንገል ትተክላላችሁ ተባልን። ደንገላችንን ይሄው ተክሏል። ይሄው እያያችሁት ነው። እንደገናም ደግሞ ይሄው በተባለው መሰረት ደግሞ ጀልባ መጣልን። የሙከራችን በእኔ በኩል ደስ ብሎኛል። ለወደፊት ተጠቃሚ እንድንሆን እየተረባረብን ወጣቱም እየሰራ ነው እየተከለ ነው። እንግዲህ ለወደፊትም ደግሞ የበለጠን ተክላለን የሚል ቅድ ነው ዘን ያለ ለወደፊቱ። የባህር ዳር ዩኒቨርሲቲ የምርምርና ማህበረሰብ አገልግሎት ምክትል ፕሬዚዳንት ዶክተር ሙሉነሽ አበበ ጀልባዎችን ለወጣቱ ባስረከቡበት ወቅት እንደተናገሩት የጣና ሐይቅን ለመታደግ የተሰራው ስራ አድካሚ ቢሆንም የዩኒቨርሲቲው የምርምርና ማህበረሰብ አገልግሎት አንዱ ተልእኮ ነው። እንደ አንድ ዜጋ የተሰማኝ ነገር ጣና እንግዲህ ለኢትዮጵያ ሀገራችን ያለችን አንድ የውሃ አካል ጣና ነች።
ይሄም በጣም ባስኪ ሁኔታ ላይ እንዳለ በጣም ውስጤ ተሰምቶታል። የተሰማኝን ነገር ነው መናገር የምፈልገውና ባህር ዳር ዩኒቨርሲቲ እንግዲህ ካሉት ተልኮች ውስጥ አንዱ የማህበረሰብ አገልግሎት ነው። ማህበረሰቡን የሚጠቅሙ የልማት ተግባራትን ማከናወን ነው። በዛ መሰረት ነው እንግዲህ እነዚህ አራት መምህራን ይህን ፕሮጀክት ቀርጸው ወደዚህ የመጡት። የአካባቢው አርሶ አደሮች በበኩላቸው የደንገል ልማቱን በማስቀጠል የጣና ሐይቅን ለመታደግ በጋራ እንሰራለን ብለዋል። በጣም ደስ የሚል ነገር ነው። ወደፊት ያለውንም እናንተም ደግሞ ተጎን ሆናችሁ አትልቀቁን እንጂ እኛ ስሉ ነን ለዚህ ስራ። ወደፊትም ቢሆን ዘላቂ ቢሆን አለን በጋራ እየጠበቅን ህዝቡ ጋር ሆነ እየተመካከርን እያወያየን እዚህ በፊት እኛ ህዝቡን አወያይተነዋል። ባህር ዳር ዙሪያ ነኝ እኔ አወያይተ ነው ብዙ ነገር ተማምነን ነው ይህን ተከላም ትላልቆ ሰው ሁላ ከዚህ በፊት እዚያ ላይ መጡ የመትከል የቻለ እዚህስ ወጣቱ ነው መጡ የተከለው። አሁንም ቢሆን ከወጣቱ ጋር ሆነን በጎ ለጎን አለነ። የፕሮጀክቱ አስተባባሪ ዶክተር ምኑ የለት ፕሮጀክቱ ሊጠናቀቅ 6 ወራት ቢቀሩትም የጣና ሐይቅን በደለል ከመሞላት ለመከላከል አሁንም የተቀናጀ ስራ ያስፈልጋል ይላሉ። በዋናነት የሚሰሩት አካል ደግሞ የግብርና ሰዎች፣ የአካባቢ ጥበቃ ሰዎች ናቸው። ስለዚህ እነሱ ጋር ሆነን በዘላቂነት ይህንን ደንገል ማቆየት ካልቻል ጣና በደለል ሞልቶ የባሰ ችግር፣ የስነ ምህዳር ለውጥ ይመጣል። በአካባቢው ላይም የሚመጣው የኑሮ መዛባት በጣም ከባድ እንደሆነ እንገነዘባለን። ስለዚህ ወደፊት ባህር ዳር ዩኒቨርሲቲ ባለፈውም በመስክ ጉብኝት ባለስልጣናት ነበሩት። ቦታውን አይተው ከምንም በላይ ያለውን ችግር ተረድተዋል። በማህበረሰብ አገልግሎት ስራው ወደፊት በራሳችን ገንዘብ እንዲሰራ ከፍተኛ ጉጉት አሳይተዋል። ይህም አንድ ትልቅ ምርታ ነው ማለት እንችላለን። ተመልካቾቻችን ከዝግጅታችን ተመለስን። መሰናዷችን አሁንም ወደ እናንተ መድረሱን እንደቀጠለ ነው። በዝግጅታችን ላይ ለሚኖራችሁ ማንኛውም ማስተያየት ደግሞ በ0582293 አሊያም በአጭር የጽሁፍ መልእክት 8200 ላይ ኤቲቪን በማስቀደም ልታደርሱን ትችላላችሁ። ወደ ዕለቱ መሰናዷችን ስናልፍ ደግሞ ባህር ዳር ዩኒቨርሲቲ ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ላይ ትኩረቱን ያደረገ መሰናዶ ይሆናል ወደ እናንተ የምናደርሰው። ታዲያ ይህ ዝግጅት ባለፈው ሳምንት መጀመሪያው ሂዶ ነበር። ዛሬ ደግሞ ተከታዩ ይሆናል ወደ እናንተ የሚደርሰው። በሸጋው ሙልማር እንዲህ ተዘጋጅቷል። እሱም በጋራ እንከታተል። በአፍሪካ ተመራጭ ከሆኑ 10 የምርምር ተቋማት አንዱ ለመሆን እየሰራ የሚገኘው የባህር ዳር ዩኒቨርሲቲ በኢንፎርሜሽን ኮሚኒኬሽን ቴክኖሎጂ የታገዘ ዘመናዊ አሰራር ዘርግቶ እየሰራ ይገኛል። ይህም በተመለከተ ባለፈው ሳምንት አንድ ዝግጅት ማቅረባችን ይታወሳል። በዛሬው ፕሮግራማችንም የዲጂታል ቤተ መጻሕፍት አጠቃቀምን፣ የተማሪዎችን የተጠናከረ የመረጃ ስራና የመማር ማስተማር ሂደቱን በተመለከተ እንቃኛለን። ዳታዎችን ክሬት አድርጎ እስከ 2 ወር ድረስ ያስቀምጣል። ስለዚህ እስከ 2 ወር ድረስ ማን ገባ ምን ሰራ የሚለውን ነገር ሪከርድ ያደርጋል ማለት ነው። የዩኒቨርሲቲው የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ዳይሬክቶሬት ከሚያከናውናቸው የቴክኖሎጂ ስራዎች አንዱ የቢልዲንግና የኔትወርክ ሲስተም ይጠቀሳል። ሁሉንም ግቢዎችን ያማከለና ያስተሳሰረ ስራ ይሰራል። 8ቱን ካምፓሶች በኔትወርክ በማያያዝ እና ከአይሲፒ ከቴሌኮሙኒኬሽን የኢንተርኔት ባንድዊድዝ ወደ 820 ሜጋቢት ፐር ሰከንድ ማለት ነው ሰብስክራይብ በማድረግ ሁሉም ግቢዎች የተሳሰሩ እንዲሆኑና መረጃዎች እንዲያገኙ አድርጓል። ከዛም ውጭ ደግሞ የራሱ የሆነ ራሱ ዩኒቨርሲቲውን የሚያስተዋውቅበት በዛው ቲም ማለት ነው ሜል ሰርቨሮች ራሱ ኮርፖሬት ሜል የሚባሉ አሉ። ሜሎችን በመስራት ዌብሳይቶችን ዴቨሎፕ በማድረግ ኢንፎርሜሽን ወደ ውስጥም ከውስጥም ደግሞ ወደ ውጭ እንዲወጣ በመስራት ላይ ነው ያለ ማለት ነው። ስለዚህ ተማሪዎች አንደኛ ላይብራሪዎችን አውቶሜት በማድረግ መረጃ እንዲያገኙ አድርገናል። ስለዚህ ተማሪዎቻችን በሀርድ ኮፒ የሚሆን በሶፍት ኮፒ መረጃዎችን ያገኛሉ። ተማሪዎቻችን ብቻ ሳይሆን መምህራን ማለት ነው። ከዛም ውጭ ደግሞ እንዲሁ ኢንዲፔንደንትሊ ባይባልም በጎግል ወይም ባለው የኢንተርኔት ሰርቪስ በመጠቀም የተለያዩ ጆርናሎችን ሰብስክራይብ እናደርጋለን ማለት ነው። የመማር ማስተማሩን ስርዓት የዘመነ በማድረግ በእውቀትና በክህሎት የዳበረ የተማረ ዜጋ ለማፍራት ሲባልም ይህ ዘመናዊ ዲጂታል ቤተ መጻሕፍት ተቋቁሟል። ከውጭ ሀገር ሰብስክራይብ የተደረጉ ጆርናሎች አሉ፣ በኢንተርኔት የሚገኙ ነገሮች አሉ። ተማሪዎችን ደግሞ በዲጂታል ላይብራሪ ማለት ነው ኋላ ላይ ልናየው እንችላለን። በሁለቱም ግቢ ከ200 ያላነሱ ኮምፒውተሮች አሉበት ዲጂታል ላይብራሪ አለ። ስለዚህ በዛ ዲጂታል ላይብራሪ መሰረት ሁለቱ ካምፓስ ነባር ግቢዎች ላይብራሪዎቻችንም ዲጂታል ናቸው። ስለዚህ በዛ መሰረት መረጃዎችን ለተጠቃሚዎች እናደርሳለን ማለት ነው። ዲጂታል መቋቋሙ ለእኛ ብዙ አድቫንቴጅ አለው። ምክንያቱም አብዛኛዎቻችን ያው ፒሲ አክሰስ
ስለሌለ እና የግል ላፕቶፕ ስለሌለን እዚህ የመጣን ነው የምንጠቀሙና አሳይመንቶችንም በብዛት አሳይመንቶች የሚሰጡት ሰርች የሚደረጉ ናቸው ማለት ከኛ ከኮርስ ጋር የሚገናኙ ነው ሰርች የሚደረጉ ናቸውና የመጣን እዚህ ነው ሰርች የምናደርገው እና ብዙ ጥቅም አለው ዲጂታል ላይብራሪ መጠቀም ይለኝ ብዙ ነገር አግኝቻለሁ ለምሳሌ አንዳንድ መጻፍቶችን ላይብራሪውስ በሚያጥሩበት ሰዓት እዚህ ላይ ዳውንሎድ ስናደርጋቸው በተለ ማግኘት እንደምንችል እንዲሁም አንዳንድ ጥያቄዎችን ሰርች አድርገን ብዙ ነገሮችን መጠቀም አንዳውቱን እንደዋና መንደርደር ያድርገን ይሄን አንዳጋጅ እንደዋና እንዳጋጅ መረጃ አድርገን መጠቀመው እንጂ ይሄ ዋና ነገር ይሆናል ወይ ማንዳውቱ ዋና ነገር ይሆናል ማለት አይደለም ነገር ግን አንዳውቶችን ሌክቸሮች በሚሰጡን አንዳውት እንደ መንደርደር ያድርገን ይሄን እንደማጠላከር ያሰብ አድርገን እንወስደዋለን ዲጂታል አለመኖሩ ለኛ ትልቅ እንትን አለው ምክንያቱም በብዛት አሁን ቲሲስ ላይ ቲሲስን ሰራ ላፕቶፕ መዋዋስ እንኳን ማንችልበት ደረጃ ላይ ነው እንደርሰው ምክንያቱም ሁሉም እየራሱን ስለሚሰራ ማግኔት መዋስ እንኳን ከጎደኞቻችን አንችልም ስለዚህ እኛውን ፒሲ ሊልን የግል ላፕቶፕ ሊልን ተማሪዎች ከባድ ነው ስለዚህ ይሄ ዲጂታል መኖሩ ደግሞ በፈለግን ሰዓት እየመጣን እዚህ ጋር የምንፈልገውን ነገር ሰርች ማድረግ እንችላለን እንደገና እንትን ያሉት የተሰሩትንም ማየት እንችላለን የተለያዩ የተሰሩት ስራዎችን ማየት እንችላለን ማለት ነው ለምሳሌ አንተ 5ኛ አመት ተመራቂ ተማሪ ነህ ኢንዱስትሪያል ኢንጂነሪንግ እና ከኢንዱስትሪያል ኢንጂነሪንግ ጋር የተያያዙ ሙሉ መረጃዎችን የምታገኝበት ይገኛል ግን አንዳንዴ ያው ሊሚቴሽንም ይኖራል ምክንያቱም ያው አንዳንድ ዌብሳይቶች እኛ እናቃቸው በብዛት እኛ በጉግል ምናምን አይነት ነገር ዩቲዩብ ነው የምንጠቀመው እናገኛለን ግን ብዙ ምንፈልገውን ያክል አናገኝም ያው ዌብሳይቶች ምናምን አንዳንድ ሰርች የምናረግበት ወይም የራሳችን ተሰለልን ዘን ዌብሳይቶችን ብናገኝ ያክሰስ ይኖር ማግኔት እንችል ነበር አሁን አጠቃቀም ላይ እንደማየው የተወሰኑ ተማሪዎች ተራ እየያዙ ነውና ምናልባት እጥረቱ አለ? አዎ እጥረቱ አለ። አሁን ለምሳሌ እኛውን በአሁን ሰዓት በፈለግነው ሰዓት ማግኘት እንፈልጋለን ማለትም ለምሳሌ አሁን ስመጣ ቀጥታ የሆነ አክሰስ ማግኘት ይችላል ክላስ ሊኖር ይችላል ብዙ ነገር አለ በተለይ በክላስ በሌሊ ሰዓት ምናምን ስለምንመጣ በዛን ሰዓት ስንመጣ ላናገኝ እንችላለን ተመልሰን ምን ሄድበት ኮንዲሽን አለ አሁን ብዙ ተማሪዎች በተለይ አንድ ሰዓት ማታ ማለት ነው ከአንድ ሰዓት እስከ 2 ሰዓት እስከ 3 ሰዓት አንዳንዴ እስከ 4 ሰዓትም ብዙ ጊዜ ይሰለፋሉ እና ያኔ ቢኖር ኖሮ ማለት ብዙ ተማሪና የፒሲዎች እንትን ቢመጣጠን ኖሮ ማንኛውም ተማሪ በመጣበት ሰዓት ተጠቅሞ ይር ነበር ሰዓቱን አያባክንም ነበርና እንደዛ አይነት ነገር አለ ትንሽ እዚህ ላይ የሚስተዋለው ችግር እንት የኮኔክሽን ችግር ነው ኮኔክሽን ያለመጣጥ ችግር ነው እንጂ ያለምን ማለት ችግር አይስተዋልበትም ብዙ ጊዜ የዚህ ችግር ነው እና የሰዓት እጥረት አለ በየ የሰዓት እጥረት አለ የሚል ግምት አለ ለምሳሌ እስከ 4 ሰዓት ነው አገልግሎት የሚሰጠው ነገር ግን እስከ 4 ሰዓት መሆኑ ቀርቶ የተወሰነ የሰዓት ርዝማኔ ቢደረግለት የተሻለ ነው የሚል ግምት አለ የኢንፎርሜሽን ኮሙኒኬሽን ቴክኖሎጂ ዳይሬክቶሬት በዘመናዊ መልኩ ካከናወናቸው ተግባራት መካከል ሌላው የተማሪዎችን የተጠናከረ የመረጃ ቋት መዘርጋቱ ነው። በተለይም በኢለርኒንግ ወይም ደግሞ በኤሌክትሮኒክስ መማር ማስተማሩ ዘርፍ ዓለም ከደረሰበት ደረጃ ለመድረስ ቅድነትፎ እየሰራ ነው። የዲስታንስ እና ርቀት ተማሪዎችን በሲስተም አሁን እየሰጠ ነው ያለ በዛም ላይ ቢሆን እናንተም እንደምታውቁት የተወሰነ ችግር ኖሮም ቢሆን ፓነር ነበር በዲስታንስ ኤጁኬሽን ማለት ነው ባዳይ ማለት ስለዚህ ያን ማኑዋል የነበረውን ነገር አሁን አንዳንድ ጥረቶች ስላሉ በኦቶሜት ማድረግ አለብን የሚል ስራ ይዘን ተነሳን ስለዚህ እዚህ ኢትዮጵያ ውስጥ እዚህ ኢስት አፍሪካ ደቡብ ሱዳን ጅቡቲ ሶማሊያ አድርጎ የሚሰራ ሲስተም ዲዛይን አድርገን ካስተማይዝ አድርገን ይሄንን ሞዴል በሚባል ሶፍትዌር ለማስገባት ሞክረናል ስለዚህ ያሉ አንዳንድ ጥረቶች ስለነበሩ በዚህ በአካባቢያችንም ማለት ነው ሀገራችንም ላይ ለማውጣት ወደ ውጭ ለማውጣት በቅርብ ጊዜ ተሸግረናል ግን አሁን ዩኒቨርሲቲያችን ውስጥ እየሰራንበት ነው ያለው እሱንም እዚሁ አሁን እናየዋለን እሱም እንደሚያደርገው ማለት ነው ብለንድድ በሚባል እንትን የቀን የሚማሩበትን ትምህርት መምህራኖች በሲስተሙ እንዲጭምት እናደርጋለን ስለዚህ ተማሪዎች ቀን የተማሩበትን ማቴሪያሉንም ሊሆን ይችላል ፓወርፖይንትንም ሊሆን ይችላል ሌሎችን ነገር በዛ ሲስተም ያገኛሉ ማለት ነው ኢሚዲየትሊ አሁን እየሰራን ያለ ነው ግን በሚቀጥሉት ጊዜያት ብለን እናስበው ማንኛውም ዲስታንስ ተማሪ ሞጁል የሚባል ነገር ሌላ ወረቀት ሳይላክለትም በራሱ ፕሪቪሌጅ እየገባ የሚያስፈልጉት መማሪያ መጻሕፍትን እና ማቴሪያሎችን አክሰስ ማድረግ ይጠቀማል ነው ያ ብቻ ሳይሆን ቴስቶችንም ሌሎችንም ነገዛ ላይ ይወስዳል ስለዚህ በመሃል ላይ የሚኖሩ አንዳንድ አለመግባባቶችን በጣም ስሙዝ ያደርጋል ብለን እናስበው እና እናንተም እንደምታውቁት ሁለት ዩኒቨርሲቲዎች
አገራችን ላይ በኦፕን እንትን እየሰጡ ነው ያሉት በዲስታንስ ኤጁኬሽን ማለት ነው። አንዱ ዩኒሳ ዩኒቨርሲቲ ኦፍ ሳውዝ አፍሪካ፣ ሌላው ደግሞ ኢንጎ የሚባል ኢንድራ ጋንዲ ኦፕን ዩኒቨርሲቲ የሚባል አለ። እንደገና የእንግሊዝም ማን ግሪንዊች የሚባል አለ። አንዳንድ ሰዎች የተማሩበት ማለት ነው እኛ ሀገር ያሉ ኃላፊዎች ማለት ነው። ስለዚህ ያን ማርኬት ኮምፒት ማድረግ አለብን በሚል ነው እኛ ሞዱልን ኢንትሮዲስ ያደረግን። ስለዚህ ምናልባት ብዙ የተመቻቹ ነገሮች ካሉ በእኛ በኩል ሁሉን ስራ ጨርሰናል። ስለዚህ ኢስት አፍሪካ ላይ አንድ ኮምፒታንት የዲስታንስ የርቀት ትምህርት በኤሌክትሮኒክስ ማለት በለርኒንግ ማኔጅመንት ሲስተም ኢንትሮዲስ የምናደርግ ዩኒቨርሲቲ ነው ብለን እየሰራን ነው ያለው። ይህንን አዲስ ቴክኖሎጂ ተግባራዊ እያደረገ የሚገኘው የዩኒቨርሲቲው የተከታታይና የርቀት ትምህርት ማስተባበሪያ ጽህፈት ቤት በበኩሉ ከ12000 እስከ 18000 የሚደርሱ ተማሪዎቹን መረጃ በአግባቡ ለመያዝ ችግር እንደነበረበት ይናገራል። ትናንት ዛሬ ባይሆንም ቅሉ በዚህ ቴክኖሎጂ ከመጠቀማችን በፊት በሃርድ ኮፒ ነው ለእያንዳንዱ ተማሪ ውጤቱን በወረቀት አስገብተን ውጤቱን በወረቀት አራብተን ነው የምናደርሰው። እና ይሄ በጣም አንደኛ የተማሪዎቻችን ቁጥር እስከ 18000 ይደርሱ ነበር። ከ12000 እስከ 18000 በየሴሚስተሩ ይለያያል። የዚህ ሁሉ ተማሪ ወረቀት ማዘጋጅቶ ውጤቱንም በዚያ ማሳየት ማለት በቃ ሙሉ በሙሉ የማተሚያ ርቀት ምቱ ማተም ውጤቱን ያተሙ ማሰራጨት በጣም ከባድ እና አድካሚ የነበረ ውጤቱንም በሰዓት ለማድረስ በተለይ በክፍሉ ላይ ከፍተኛ ጫና፣ ተማሪውም እኛ ስካንላክለት ድረስ ማግኘት አይችልም። ስለዚህ በጣም ጫና የነበረበት ስራ ነው የነበረ። የተከታታይና የርቀት ትምህርት ማስተባበሪያ ጽፈት ቤቱ አዲስ አበባን ጨምሮ በአማራ ክልል በከፈታቸው 7 የቅርንጫፍ ጽፈት ቤቶች አማካኝነት የተቀናጀ ስራ በመስራት ተማሪዎችንም ሆነ ዩኒቨርሲቲውን ከጊዜ ከጉልበትና ከሀብት ብክነት መታደግ ተችሏል። አሁን ይሄ ቴክኖሎጂ ሙሉ በሙሉ የተማሪውን የህይወት ታሪክ አሁን ስለ አንድ ተማሪ ሙሉ መረጃ መስጠት እንችላለን። ውጤቱን ብቻ አይደለም፣ ማን ነው፣ የት ነው፣ ምንድነው የሚያጠናው፣ መቼ ነው የጀመረው፣ እንደገና ኢቭን ጾታ፣ የትምህርት ደረጃ፣ ዋቴቨር ስታተሱ ሁሉ ይታያል። በየሴሚስተሩ ውጤት መግባታቸውና አለመግባታቸው ይታያል። ምን ችግር እንዳለበት ራሱ በሲስተም እንዴት ገብቶ ማየት እንደሚችልና እኛም ደግሞ ውጤት በሰዓቱ ለመምሩ ገባ አልገባት፣ መምሩ አስገብቷል ወይስ አላስገባም የሚለውን ነገር ሁሉ ማየት ያስችለናል። እና ይሄ በጣም የተሻለ ነው። የተከታታይና የርቀት ትምህርት ተማሪዎች ባሉበት ቦታ ሆነው በኢንተርኔት አማካኝነት ውጤታቸውን ለማየትና የተለያዩ መረጃዎችን የሚያገኙበት አሰራር ቢዘረጋም ተግባራዊነቱ ገና ነው የሚሉ ተጠቃሚዎች ግን አልጠፉም። እኛ የምፈልገው መረጃ በቴክኖሎጂ እየተጠቀምንበት አይደለም፣ ለእኛ የሚደርስን ነገር የለም። አሁን ከገባን አንስቶ ማለት ነው ምዝገባ መተን በምዝገባ ላይ አሁን ያየናቸው ሁኔታዎች ተማሪዎች መጥተው ተሰልፈው እንደዚህ እንዳሁን እንደምታየው እየተጉላሉ ምናምን አንደኛው ቢሮ ወደ አንደኛው ቢሮ ያስተላልፉናል። እዛ ሂድ ይላል፣ እዛ ሂድ ይላል፣ እዛ ካርኒ እንደገና ፎቶኮፒ ብዙ ነገር የለናል። ኢቭን ከመስተንግዶ ጋር ራሱ በጣም እኔ ዝግተኛ ነው። አዲሱ ቴክኖሎጂ የትምህርት ስርዓቱን ከማዘመን ባለፈ ወጭ ቀናሽ መሆኑም ይናገራል። የተማሪዎችን መረጃ ተማሪዎች ባሉበት እዚህ መምጣት ሳይጠበቅባቸው ኢንተርኔት ባለበት ሁሉ አክሰስ አድርገው እንዲያዩት ማድረግና ማስቻል ነው። ይህም ተማሪዎቹ ለተለያዩ የኢኮኖሚካሊም እንደገና ሰዓታቸውንም መቆጠብ አንጻር ከፍተኛ አስተዋጽኦ ያለው ነው። በሌላ መልኩ ደግሞ ስናየው አንዳንድ ተማሪዎች ውጤታቸው ያልሞላላቸው ከሆነ እዚህ ድረስ የሚመጡበትን ፖስት ሁሉ የመቆጠብ አድቫንቴጅ አለው ወይም ጥቅም አለው። ከቴክኖሎጂው አዲስነት የተነሳ በአጠቃቀም ረገድ ውስንነት መኖር ብቻ ሳይሆን በመረጃ መረቡ አልተለቀቀም የሚል ሀሳብም አለ። ቴክኖሎጂ አንጠቀም፣ እኔ ዋየር አልተለቀቀም ነው ምለው። እዚህ ጋር ኮኔክሽን የላቸውም። እንሞክራለን አሁን እና ያለን አሁን እኔ ለማየት ሞክሬ ነበር። እዛ ትምህርት ቤታችን ላይ የአይሲቲ አለ። እሱ ጋር አሁን በኮምፒውተር ማየት ፈልጌ ነበረ፣ ግን ማወቅ አልቻልንም፣ ማግኘት አልቻልንም። እና እንዲህ አይነት ነገሮች ስላሉ እነዚህ ወደፊት ቢሻሻሉልንና መልካም መስተንግዶ ኑሮ ተለቆልን ባለንበት ቦታ ላይ እያየን እነሱንም ከዚህ ጋር ጊዜያችን ጉልበታችን ከማባከን በቅርብ አውቀን ውጤታችን በሰዓቱ ማስተላለፍ ብንችል ነው ምለው። እስካሁን ምንም ነገር የለም፣ እኔ አዲስ ነገር ያየሁት እስካሁን። የተማሪዎችን ቅሬታ ከሰማን በኋላ
የቴክኖሎጂ አገልግሎት መስራት አለ መስራቱን በሞባይል ስልካችን ለማረጋጋት ሞክረን ነበር። ይሁንና አጠቃቀሙንና የሚስጥር ስሞችን ከመርሳትና ከአጠቃቀም ጉድለት ማነስ ካልሆነ በስተቀር ፕሮግራሙ በሚገባ እንደሚሰራ ተረድተናል። ይህን ችግር በመቅረፍ ቴክኖሎጂውን ለማሳደግም የግንዛቤ ስራ ይሰራል። ለተማሪዎቹ ስልጠና መስጠት ነው አንደኛው ምርት። እንዴት መግባት ይችላሉ? ቢጠፋባቸው ቢረሱት ፓስወርዳቸውን ቢረሱ ማን ነው ሪሴት የሚያደርግልኝ? ወይም ምን አይነት መቼ ነው ሪሴት የሚደረግላቸው? የት ነው ስሚሄዱት የሚለውን ስልጠና መስጠት ነው። አዌርነስ ክሬት ማድረግ ነው። ይሄ አንዱ መፍትሄ ነው። ሁለተኛው መፍትሄ የዲስታንስ ኦፊስ በየሴንተሩ ተማሪዎቹ ይሄዱ ቁጥታቸው እንዲያዩ አማራጮች መዘርጋት ነው። የዲስታንስ ኦፊስ ነው የሚሰራው። አማራጮች ምን ማለት ነው? ምናልባትም 3 4 ኮምፒውተሮች ሊያስቀምጥ ይችላል ወይ 10 ኮምፒውተር ሊያስቀምጥ ይችላል። በአስፈለገ ጊዜ ተማሪዎቹ በሄዱ ቁጥር ስለሚሄዱ ወደ ሴንተሩ ስለሚሄዱ ቁጥታቸው በዛ ማየት ይችላል። ሌላ ሁለተኛ አማራጭ ነው። ዩኒቨርሲቲው የራይ ጥበብ 2017 ቅዱን ከማሳካት አኳያ በተከታታይና ርቀት ትምህርት ረገድ ግንባር ቀደም ለመሆን እየሰራ ነው። በተለይ ይሄ የርቀት ትምህርት የትምህርት ተደራሽነትን ለህብረተሰቡ በማድረስ በኩል ላይ ከፍተኛ ድርሻ አለው እና አሁንኛ ሙሉ በሙሉ እስካሁን ድረስ የርቀት ትምህርቱ ፕሮግራም በአንደር ግራጁዌት በዲግሪ ደረጃ ነው ይሰጥ የነበረው። አሁን ምንድነው ይሄ ኢለርኒንጉ እየጨመረልን ሲሄድ ሁለተኛ ዲግሪ ላይ የምንጀምርበትና የዩኒቨርሲቲውን ማቀም በተለይም ደግሞ ትምህርትን በማዳረስ ረገድና የተሻለ የትምህርት ጥራት አሁን ምንድነው እኛ ያያሰብን ያለ ነው። በአገር ውስጥ ብቻ ተወሰነን የምንቆይበት ምክንያት የለም። ይሄን ሲስተም ዴቨሎፕ እያደረግን ስንሄድ ወደፊት በሌሎችም ጎረቤት አገሮች ላይ ትምህርት የኛን የሚፈልጉ ትምህርትን የሚፈልጉ ክፍሎችን ሁሉ በማዳረስ በኩል ላይ ትልቅ ድርሻ ያለውና ሙሉ በሙሉ የዩኒቨርሲቲውን ስምና ገጽታ በማሳደግ በኩል ይሄ ርቀትና ተከታታይ ትምህርት ትልቅ ድርሻ ይኖራል፣ ዩኒቨርሲቲያችንን የሚያሳድጋል ብለን እናምናለን። የኢንፎርሜሽን ኮሙኒኬሽን ዳይሬክቶሬት የመደበኛ ተማሪዎችን የመረጃ ስርዓት ከማዘመን አልፎ ለሌሎችም ዩኒቨርሲቲዎች አርያ መሆን የቻለ ነው። ተማሪዎችም በSMS አማካኝነት መረጃ እንዲያገኙ ያደረገ ነው። ተማሪዎች ገብተው ሲወጡ ድረስ ያለውን ሁሉንም አክቲቪቲያቸውን ያ SMS ይቆጣጥራል። ለተማሪዎች ብቻ አይደለም፣ ዩኒቨርሲቲ ውስጥ ያለው አይደለም፣ ኤንቨር ቢሆን ኤንቨር ኢን ዘ ወርልድ ባለሙስ ማለት እንግሊዝም ቢሆን ያለው ልጅ እዚህ ተፈትኖ ሄደ ልጅ ከፈለገ ውጤቱን ዛ ማየት ይችላል። ወይንም ወላጆቹ ውጭ ሀገር እንግሊዝ ካሉ እሱ ፕሪቪሌጁን ከሰጣቸው ማለት ፓስወርዱን ከሰጣቸው የልጃቸው ፕሮግረስ ምን እንደሆነ ወላጆች ማየት ይችላል ማለት። ስለዚህ ድሮ የነበረብን አሁን የተማሪዎች ውጤት መለጠፍ ወረቀቶችን እንዲው ካምፓስ እንዲማረግ መጉላላት ነገር የለም ማለት ነው። ያ ብቻ አይደለም፣ ሁላችንም በፕሮግራም እንድንሰራ ያደርገናል። 55000 የሚደርሱ ተማሪዎችን ለሚያስተምረው ለባህር ዳር ዩኒቨርሲቲ ተማሪዎች ውጤታቸውንም ሆነ የተመደቡበትን ቦታ ለማወቅ የሚረዳቸውን ቴክኖሎጂ መጀመሩ ለሬጅስትራር ባለሙያዎች ብቻ ሳይሆን የመምህራንና የተማሪዎችን ጊዜ ቆጥቧል። የነዚህን ተማሪዎች አጠቃላይ ፋይል በሃርድ ኮፒ ወይም በተለመደው አሰራር ብንሄድ ብዙ አስተዳደራዊ ችግሮችም ሌሎችም ነገሮች ስለሚገጥሙ ወደ SMS በመንመጣበት ጊዜ ግን አጠቃላይ ሁሉም ተማሪ የራሱ መረጃ በራሱ ፓስወርድ አግኝቶ የከፈተ ማየት ይችላል። ሌላን ከዚህም በተጨማሪ ደግሞ ያንዳንዱ መምህር ውጤቱን በአግባቡ አስገብቶ የቀረም ነገር ካለ ችግሮች ካሉ እዛው በሲስተሙ ተፈቶ የሚመለከተው አካል ደግሞ እያጸደቀ እያየ ሪፖርቱንም እያየ ስለዚህ ነገሮች አሁን እያቀለለ ነሄደ። እንግዲህ ስንጀምረው መጀመሪያ በመጀመሪያ ዲግሪ መደበኛ ነው የተጀመረ። አሁን ግን በሁሉም ፕሮግራሞች በመደበኛ ዲግሪ ብቻ አይደለም በርቀትም በተከታታይም በድረም ረቀ ፕሮግራም ሁሉንም ተማሪዎች አሁን እንግዲህ ወደ ሲስተም እያስገባል ላይቭ የራሳቸውን ውጤት እንዲያዩ መምህራንም ላይቭ በዛው እንዲያስገቡና የሚመለከተው አካል ኃላፊነት ላይ ያለው ደግሞ እንዲያጸድቀው ነው። ችግሮቹም ካሉ ቀጣ በሲስተሙ ይፈታሉ ማለት ነው። እና እንግዲህ ይሄ እጅግ በጣም ስራን ያቀለለ ነው። አሁን አካሄዱ ሌላ የራሳችን ፓስወርድ እንጠቀም አድርጓል እንጂ በፊት ያው የራሱን ድረገጽ ተከፍታለ ከዛ ማዘርኔም ከመዘርኔም በኋላ ደግሞ
የአይዲ ቁጥርን ታስገባለህ። ከዛ መረጃውን ያመጣልሃል ማለት ነው። ግሬድ ከን የወሰድካቸውን ኮርሶች ከዛ በእያንዳንዱ እንኳን ኢቭን የመጣው ቁጥርም አይቀርም ውጤቱ ማለት ነው። 80 ብታመጣ 80 ብሎ ኤምኤንኤስ ኤፕላስ ወይም እንደዛ የሚለው ነገር አይቀርብንም ማለት ነው። ይህን እንገለገልበት ቆይተናል። ሜቢ አሁንም የኔ ፓስወርዱ ስለተጠፋኝ ነው እንጂ እሱንን አክቲቭ ካስደረግኩት በኋላም አወቅ ይችላሉ የምራሱ ተቀምጬ ማለት ነው። የነበረው ችግር ከቴክኖሎጂ ጋር ያለመላመድም ነገር ስላለ እሱ ተፈጥሮ የነበረ ችግር አለ። ስለዚህ አሁን ያንን እንግዲህ በእኛም በማህበረሰቡ በተማሪውም በኩል አሁንም ድረስ ራሱ አሁን በተለይ ርቀት ተማሪዎች ይህንን አንድ ጥናት እያካሄድ ነበር። በቅርቡ አንድ ስራ እየተሰራ ነበረ በርቀትና በዚህ በሬጅስትራር እና አልሙኒየም ማኔጅመንት ዳይሬክቶሬት። ተማሪዎች አሁንም ያን የመልመድ እንትኑ ያው ጊዜ የሚወስድ ነው። በሬጉላር በኩል ችግር የለብንም በመደበኛው መርሃ ግብር። በርቀት በኩል ግን አሁንም ቢሆን ያው ትንሽ ውስንነቶች አሉ ከቴክኖሎጂ ጋር ያለመግባባት ማለት ነው። በሞባይል መጠቀም ስለሚችሉ ማለት ነው። ሞባይል መጠቀም ይቻላል በሞባይል ስለሚጠቀማሉ እና እሱ አካባቢ ችግር ነበረ። አሁን ደግሞ እኛ ከሁለተኛም ሶስተኛ ዲግሪም እያስገባን ስለሆነ እሱ አካባቢም ትንሽ ያው እንግዲህ ከቴክኖሎጂ ጋር ብዙ ጊዜ የሚገባ የነበረ በወረቀት ስለነበረ የተወሰኑ እስከሚለመድ ድረስ ነበረ። አሁን ግን ሲገባ ያው ሁሉንም የትም ቦታ ሆኖ ማየት አክሰስ ማድረግ ስለሚቻል ነው። ዘመኑም ያው እንግዲህ ባህር ዳር ዩኒቨርሲቲ ግዙፍ ነው። ዘመናዊነት ደግሞ ሊገኝ ከሚገባቸው ነገሮች አንዱ ዩኒቨርሲቲ ውስጥ ነው። ስለዚህ ያንን እያደረግን ያለ ነው እና ያው ትንሽ ውስንነቶች የነበሩ ቢሆንም አሁን ሰው እየለመደው እየመጣ ጠቀሜታውን እያየ ስለዚህ ሁሉም ወደ ስርዓቱ እየገባ ነው ማለት ይቻላል። እንግዲህ እሱ ጥሩ ነገሩ እንደኔ የሚታየኝ ምንድን ነው ከሬጅስትራር ጋር ሄደ ሰጣ ገባ ታቆማለ። ሌክቸሮች ጋርም ደግሞ ቢሆን ለማስተካከል አሁን የአስቀድመ አውቀ መምጣትህ ከማለ እንዳለ ችግር ታውቀዋለ ማለት ነው። ይህ አንድ ጥቅም አለው እንደኔ ማለት ነው። ሌላው ያው አክሰሱ ደስ ይላል። ብዙም እንትን አትልም አትጨናነቅበትም ራስህ ማወቅህ ማለት ነው። አሁን ተማሪው ሜቢ ከኛ ላይ እንደኛ ዲፓርትመንት ቀድሞ በመጣ ነው አልጋ እያያዘ ያለው እና ከዛ አንጻር አሁን አልጋን ማወቅህ በቃ መጣ ምንም ሳትጨናነቅ አልጋ ቁጥርን ትይዛለህ እዛው ታውቃለህ ማለት ነው። ከዛ መጣ እዛችው አልጋ ሰው እንኳን ቢቀመጥበት ማትነሳት ትችላለህ። ይሄ ራሱ ማለት ነው ያንተን አልጋ መሆኗን ታውቃታለህ። እና ከዚህ አንጻር ይሄ እኔ እንደኔ የሚታይ ዘመናዊነቱ ይህን ራስህን አውቀህ ለመውጣት እንደገና የእሱን ዩኒቨርሲቲው ራሱ እድገቱን ያሳይሃል ብዬ ነው እንደኔ ጀጅ የማደርገው ማለት ነው። ዩኒቨርሲቲው ዓለም ከደረሰበት የዘመናዊ ስልጣኔ ደረጃ ለመድረስ አዳዲስ ቴክኖሎጂዎችን በመጠቀም ተማሪዎቹንም ሆነ መምህራን ኢንተርኔት ባለበት አካባቢ የሚላክላቸው መረጃ ማየት እንዲችሉ አድርጓል። በዚህም ቀደም ሲል በሬጅስትራር አካባቢ የሚነሱ ችግሮችን የቀረፈና ለቁጥጥርም ምቹ ሁኔታ የፈጠረ ነው። እንግዲህ ከዚህ በፊት የነበረው እንዳልነው ያው የወረቀት ነው የመጥፋት የምን ጉዳይ ስለሚኖር ያኔ የመልካም አስተዳደር ችግር ይፈጥራል። አሁን ግን ተማሪው ያው የገባለትን ውጤት ያያል። እኛም ደግሞ የሚመለከተው ኃላፊ እስከ ፕሬዚዳንቱ ድረስ ውጤት ማናስገባም ማናላስገባም ተንጠልጥሎ የቀረ ውጤት አለ የሚለው ሁሉ ስለሚታይ አንደኛ ወደውን እርምጃ መውሰድ ይቻላል። አስፈላጊውን ማስተካከያ ማድረግ የሚቻልበት ይሄ ሲስተም ያንን ሁሉ ፈጥሯል። ከዚህ በፊት ግን አስገብቷል፣ በሃርድ ኮፒ ገብቷል፣ ጠፋ፣ አንዴ ወደዚህ ሲባል ወደዛ ሲባል ነበር። አሁን ግን ያ የለም። የባህር ዳር ዩኒቨርሲቲ የኢንፎርሜሽን ኮሚኒኬሽን ዳይሬክቶሬት 8ቱንም ግቢዎች በአዳዲስ ቴክኖሎጂ በማስተሳሰርና አሰራሩን ከዘመኑ ጋር በማዘመን ረገድ ለሌሎችም ዩኒቨርሲቲዎች አርአያ መሆን ችሏል። የታለመውን የራዕይ ጥበብ 2017 እቅድ ተግባራዊ ለማድረግም የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ትልቁን ድርሻ ይዛል። በዲጂታል ሚዲያው ይህ የዩኒቨርሲቲ ቪዥን እንዲሳካ ይሰራን ያለ ነው። ይህ ማለት ምንድን ነው? አንደኛው በሪሰርች ነው፣ በሪሰርች ለርኒንግ ላይ ነው። ስለዚህ ቅድም ያልኩ ላይብራሪዎችን ከመስራቶች ዲጂታል ሪፖዚቶሪስ ማለት ነው። ዲጂታል ሪፖዚቶሪዎች እያቋቋምን ያለ ዲጂታል ሪፖዚቶሪዎች ምንድን ነው? ኢንተርናሽናል ጆርናሎችንም ሎካል ጆርናሎችንም አንድ ቦታ ላይ አስቀምጠን አክሰስ እንዲደረግ፣ ስለዚህ ተመራማሪው ምንም ሳይቸገር እዚሁ ጋር ሆኖ የሚፈልገውን ከራሳችን ሪፖዚቶሪ ሲስተም ጆርናሎችንም ሌሎችንም የመረጃዎች ያገኛል ማለት ነው። በዚህ መሰረት ጥናቶችና ሌሎችን ነገር በበለጠ መንገድ መስራት ይችላል ማለት ነው። ሁለተኛ ኢንተርናሽናል ጆርናሎችን ሰብስክራይብ እናደርጋለን። አሁን አንድ ፕሮጀክት አለ ከቤልጅየም ጋር የጀመርነው ፕሮጀክት ዊለር ከሚባል ፕሮጀክት ጋር በዚህ በአይኦሲ የሚባል አለ።
ስለዚህ በዛም ላይ አንዱ አላማችን ምንድነው? ኢንተርናሽናል ጆርናሎችን ሰብስክራይብ እናደርጋለን። ሰብስክራይብ ስናደርግ ተመራማሪው እነዛን ኢንተርናሽናል ጆርናሎችን በማየት የመስራት አቅሙ ይጨምራል፣ ሪፈረንሶችን ያገኛል። ስለዚህ ብዙ ፓብሊኬሽን ይኖራሉ ማለት ነው። ያን ብቻ አይደለም ብዙዎቻችን ብዙ ሲስተሙ ማለት ነው መማር ማስተማሩንም ሪሰርቹንም ኮሚኒቲ ሰርቪሱንም በዲጂታል ሚንስ አክሰሰብል እንዲሆን እናደርጋለን። ስለዚህ ያን በማድረጋችን ዩኒቨርሲቲያችን ወደ ኢ ዩኒቨርሲቲነት ይሄደ ይመጣል። ዩኒቨርሲቲ በዚህ መስረት ደግሞ ያሰበውን በ2025 ተመራጭ ሪሰርች ዩኒቨርሲቲ ወር ቶፕ 10 ውስጥ ይገባል ብለን እየሰራን ያለነው። ተመልካቾቻችን የዛሬው የመስኮተ ጥበብ መሰናዷችን የተከታተላችሁትን ይመስል ነበር። በዝግጅታችን ላይ ለሚኖራችሁ ማንኛውም አስተያየት በ0582293 አሊያም ባጭር የጽሑፍ መልእክት 8200 ላይ ኤቲቪን በማስቀደም ልታደርሱን ትችላላችሁ። ሳምንት በሌላ ዝግጅት እንጠብቃችኋለን። የሳምንት ሰው ይበለን።